በሀገራችን ኢትዮጵያ በየቦታው ከተከፈቱና ሰዎች ከማያጧቸው ነገሮች መካከል የሸቀጣሸቀጥ ሱቆች ግንባር ቀደም ተጠቃሽ ናቸው የተጠቃሚዎችን ፍላጎት ሙሉ ለሙሉ ማሟላት ስለማይችሉ በአንድ መንደር በርካታ ሱቆች ተደርድረው የየድርሻቸውን ሥራ ሲከውኑም ይውላሉ ሰዎች ከቦታ ቦታ ሲዘዋወሩና ምልክትን ሲሰጡ እንኳን በሱቋ ጋር ታጠፍ ሱቁ በረጋ ከሱቋ ዝቅ ወይም ደግሞ ከፍ በለይ እያሉ ነበር ዘመድ ለጠየቃ ሲመጣ የሆነች ሱቅ ጋር ቆም ያለው በማለት በተጠንቀቅ ሱቋ ጋር ቆሞ ወደ ቤቱ የሚመራው ሰው እስኪመጣ ይጠብቃል አሁን አሁን ግን የሱቆች ምልክቶች እየተቀየሩ ይመስላል በአንዳንድ መንደሮች ከሸቀጣሸቀጥ ሱቆች ከጫማና ልብስ ቤቶች ከፀጉር ቤቶች በበለጠ በቁጥር ቁማር ቤቶች በመደዳ ተከፍተው ከታዳጊዎች አረጋውያንን ይጠብቃሉ። እንዴት ቆያችሁ ውድ የዘኪቲው ቻናል ቤተሰቦች በሀገራችን በከፍተኛ ደረጃ እየተስፋፋ ስላለውና የበርካቶችን እድሜና ሞራል እየገደለ ስለሚገኘው የቁማር ሁኔታ በማህበራዊ ጉዳያችን ልናነሳ ወደድን ህብረቃል ሳሙኤል ነኝ አብራችሁን ቆዩ ተዛውሬ ባየኋቸው በእነዚህ ቁማር ቤቶች በወጣቶች ዘንድ በርካታ ኪሳራዎች ሀገሪቷ እያስተናገደች እንደሆነ ታዝብ የከተማዋ ወጣቶች በእነዚህ ቁማር ቤቶች ውስጥ ሆነው ራሳቸውን ዘንግተዋል ወደ እነዚህ ቁማር ቤቶች ለመግባት አዲስ የሆነ ሰው ኮሮና በስፋት ያስተዋወቀልን ማስክ ደራርቦ በአፍና በአፍንጫው ላይ ማድረግም ይጠበቅበታል ወደ ውስጥ ሲገቡ በርካታ የሽታ አይነቶች ተፈራርቀው አፍንጫዎትን ለመድፈን እየተሯሯጡ በአየር ላይ ይቀበሉታል ጠንከር ያሉ ሽታዎች ለአዲስ ሰው ካዘን ደግሞ ገና ከበር በሚመልስ ሽታ ወደ ውጪ ይገፈትራሉ ከባንክ ቤት ባልተናነሰ በርካታ ገንዘብ በሚዘዋወርባቸው በእነዚህ ቁማር ቤቶች ተገልጋዮች የግል ንጽህናቸውን እንኳን ቁማሩ አዘንግቷቸው ይስተዋላሉ። የቁማር አስከፊነት በዚህ ብቻ ቢያበቃ ጥሩ ነበር። ዞር ዞር በየካየኋቸውና ከሰማኋቸው የቁማር ቤቶቻችን የቀውስ ገጸ በረከቶች ውስጥ አንዱ ላንሳ እድሜው በሰላሳዎቹ መጀመሪያ የሚገኝ ለሥራ ከክፍለ ሀገር ከበርካታ ዓመታት በፊት የመጣ አንድ ሰው በጋሪ የተለያዩ ፍራፍሬዎችን በመሸጥ ትርፋማ ስራዎችን ይሰራል በዚህም ከራሱ አልፎ ትዳር መስርቶ ልጅም ወልዶ እያሳደገ ነበር በአንዲት መከረኛ ቀን ታዲያ ከአንድ ቁማር ቤት ሰተት ብሎ ይገባል የቁማር ቤቶቹ ሰዎችን ጠልፈው የሚይዙበት መንገድ የመጀመሪያ ሰሞን ገንዘብ ማስገኘት ነው ታዲያ ይህ የቤተሰብ አስተዳዳሪ ጋሪውን ሳይቀር ለቁማር ቤቱ እንዲቀርበው በማሰብ በሩ አጠገብ አድርጎ ቁማሩን መጫወት ተያያዘ ቀስ በቀስ የአትክልት ሽያጩ እየተዳከመ መጣ ቀጥሎም ጋሪውን ሳይቀር እስከ ደረሰ ጋሪውን የሸጨበትን ብርም እነዚሁ ቁማር ቤቶች ካዝና ውስጥ ወደቀ ትዳሩን ልጁን ስጋቱ ውስጥ ከቶ አሁን እሱ ከቁማር ቤት እንዳልወጣ ተሸክሞ የሰራውን ገንዘብም ቁማር በመጫወት እንደሚያጠፋው ሰማው በርካታ ለቁማር ሱስ የተጋለጡ ወጣቶች ምግብ ሳይቀርበቅጡ ጥይ መመገብደላቸው ጣባ ተመልክቻለሁ ቀኑም ሙሉ በአንድና በሁለት የዳቦ ቤት ዶናቶች የሚውሉ በርካታ የቁማር ሱስ ተገላጭ ወጣቶችን ታዝብያለሁ ከቁማር ቤቶቹ ጎኑ ለጎን ካስተዋልኳቸው ሌሎች ጉዳዮች መካከል ከቁማር ቤቶች አጠገብ የሚገኙ ሌሎች ወጣቶችን የሚያዳክሙና እንዳይንቀሳቀስ ወጥረው የሚይዙ ሱቆች መካከል ጫት ቤቶችን ነው በርካታ ጫት ቤቶች ከእነዚህ የቁማር ቤቶች አቅራቢያ በብዛት ተንሰራፍተዋል ወጣቶቹ ቁማራቸውንም ጫታቸውንም በአንድ መስኮት በሚባል ደረጃ እኩል ለማሳለጥ እድሉ ተመቻችቶላቸዋል። በዚህ ምክንያትም ወደየትም ሳይንቀሳቀሱ ለቁማርና ለጫት ስጥ ጥገኛ ሆነው ገንዘባቸውን ዕድሜያቸውን ሞራላቸውን በአደባባይ ሳያውቁት ሲበሉ ይስተዋላል የቁማር ሱስ እንደ ሽልማት ገንዘብ ባሉባቸው በአጋጣሚ ጨዋታዎች ላይ ጥገኛ የመሆን አዝማሚያ ይታይበታል። በዚህ የስነ ልቦና በሽታ የሚሰቃዩ ሰዎች ታዲያ የራሳቸውን ባህሪ መቆጣጠር ሳይችሉ በስሜታዊነት ከቁጥጥርና ከመጠን በላይ የቁማር እንቅስቃሴዎች ላይ መሳተፍን ያዘወትራሉ ቁማር በማይጫወቱበት ጊዜም በሱሳቸው ምክንያት ተከታታይ የሚረብሹና ደስ የማይሉ የስሜት ምልክቶችን ሊያስተውሉ ይችላሉ እነዚህ መርዛማ ሱሶች ክፉ ባህሪያት እንደሆኑ በርካታ ጥናቶች ያመለክታሉ የቁማር ሱስ አንድ ሰው ከፍተኛ መጠን ያለው ገንዘብ እንዲያጣ ለገንዘብ ሆነ ለቤተሰቡ እንዲሁም ለጓደኞቹ እንዳይደርስና ከንቱ ሆኖ ኦና ሆኖ እንዲቀር ያደርገዋል የቁማር ሱስ በሚዳብርበት ጊዜም የግለሰቡ አጠቃላይ ህይወት በቁማር ዙሪያ የሚሽከረከር ይሆናል ለመውጣት በጣም ከባድ የሆነ አሳዛኝ መርዛማ የህብረተሰቡ ቀውስ ነው ይህ የቁመርሱስ ውጤቱ በቀጥታ በተጫዋቾቹ ስልቶች ወይም ደግሞ ችሎታ ላይ የሚመረኮዛ ዛለም ሆኑ አንዱ አስከፊውና ለመውጣት የሚያዳክት ምክንያቱ እንዲሁም ባህሪው ነው ውርዶቹ ተጫዋቾች እነሱ መሆናቸውን ቢገነዘቡም በቁጥጥር ስር ሊውሉ የሚችሉ አይደሉም እነሱን ወደ አላግባብ የመጠቀም እውነታ የሚመሩ ናቸው የቁማር ሱስ ያለባቸው ሰዎች ቁማር ካልተጫወቱ ይጨንቃቸዋል ሲጫወቱ ደግሞ የበለጠ እና ከፍ ባለ ገንዘብ ይጫወታሉ አንዳንዴ በቁማሩ ምክንያት ገንዘብ እያባከኑ ንብረት እየሸጡ ወይም ደግሞ ትዳራቸው ቤተሰባቸው እየፈረሰ ይስተዋላል ሲያሸንፉ በችሎታ ነው ሲሸነፉ በእድል ነው ይህ የሚሰማቸው ለእነሱ ብቻ ነው በእርግጥ ችሎታ የሚያስፈልጋቸው የቁማር አይነቶች ሊኖሩ ይችላሉ ወይም ዕውቀት የሚፈልጉ ነገር ግን የፈለገ ችሎታ ቢጠይቁ ሁሉም የቁማር ጨዋታዎች እድልን ይፈልጋሉ ማሸነፍም መሸነፍም ውስጥ ከችሎታ በተጨማሪ እድል ወሳኝነት አለው ታዲያ የቁማር ሱስ ያለባቸው ሰዎች ሲያሸንፉ በችሎታቸው ሲሸነፉ ደግሞ በእድል እንደሆነ በማሰብ ዘቀው ወይም ደግሞ በቁማር ሱስ ጠገኛ ሆነው ይቀራሉ የቁማር ሱስ ያለባቸው ሰዎች ያሸነፏቸውን ጥቂት ጨዋታዎች ጥርት አድርገው ሲያስታውሱ የተሸነፉባቸውን ብዙ ጨዋታዎች ግን ይረሳሉ በተጨማሪም ለጥቂት የተሸነፉትን እንዳሸነፉ አድርገው ነው የሚያስታውሱት ይህም የወደፊቱን ጨዋታ የማሸነፍ እድላቸውን ሲያሰሉ በተዛባ መንገድ እንዲሆን ያደርገዋል የተወሰነ ጨዋታ ቢበሉም ቁማሩ ከፍ ባለ ገንዘብ እስከቀጠሉ ድረስ የተበሉትን እንደሚያስመልሱ ያስባሉ። በዚህ ምክንያት ለሌላ ሰው የሚያስደነግጥ ብር እየተበሉም ምንም አይመስላቸውም ከዚሁ ጋር ተያይዞ በተደጋጋሚ ከተሸነፉ እድል ወደነሱ እንደምታዘነብል ያምናሉ። ዘኮሚት ሞንቴ ካርሎ ፋላሲ ልክ አንድ ልጅ ሲወለድ ሴት ወይም ወንድ የመሆን እድሉ ግማሽ ለግማሽ ቢሆንም ከዚህ በፊት ሁለት ሴቶች መውለድ የሚቀጥለውን ወንድ የመሆን እድሉን ያሰፋዋል ተብሎ እንደሚታመነውና እንደሚታሰበው ማለት ነው ቁማርን የድሃ ሰው በሽታ ሲሉ የሚጠሩ ባለሙያዎች አልጠፉም። እንደ ባለሙያዎቹ ድሃ ሲሉ የጠሩት ገንዘብ ሳይሆን የአስተሳሰብ ድህንነትን ነው ሰዎች ሰርተው ገንዘብ ከማግኘት ይልቅ በአቋራጭ መንገድ በቁማር የራሳቸው ያሉት ሰርተው ከሚያገኙት የላቀ ገንዘብን ወደ ኪሳቸው መክተት ይፈልጋሉ ለዚህ እንደ አማራጭ የሚያዩት የቁማር ቤቶችን ነው እስካሁን የተደረገ ጥናት እንደሚያሳየው ቁማርተኞችና የእጽ ሱሰኞች ብዙ ተመሳሳይ ዝንባሌዎችን ያጋራሉ። በሀገራችን እንደ ሸቀጣ ሱቆች ጎን ለጎን በየመንደሩ የተከፈቱ የቁማር ድርጅቶች የበርካታ ወጣቶችን ጉልበት አእምሮና ዕድሜም እየቀጩ ይገኛሉ። በአዲስ አበባ እንደ አሸን እየፈሉ ያሉ ሃይባ እያጡ ህጋዊ ቁማር ቤቶች በማህበረሰቡ እንዲሁም በሀገር ደረጃ የሚያመጡት ቀውስ ስር የሰደደ ነውና ማህበረሰቡም ሆነ የመንግስት አካል በአጽንኦት ትኩረት አድርጎ መከታተል አለበት መልእክታችን ነው በቸርቆዩ